ስንጥቅ እይታ ባህሪና ቅጦችን እንዴት እንደምናስተካክል እንመለከታለን። ሲቪል 3D ላይ የፕሮፋይል ቪው ብለን የምንጠራው ይሄ ቦክሱን ሲሆን ፕሮፋይል ብለን የምንጠራቸው ደግሞ እነዚህ መስመሮች የኦጄልና የዲዛይን ፕሮፋይላችን የሚያሳዩን ነው። ስለዚህ እነሱን ለማስተካከል ፕሮፋይል ቪዋችንን መርጣለን። በመጀመሪያ የፕሮፋይል ፕሮፐርቲዎች እንዴት እንደምናስተካክል እናያለን። ፕሮፋይል ፕሮፐርቲስ የሚለውን መርጥና ፕሮፋይሉ እንዲስተካከል የምትፈልጉትን ፕሮፋይል ምረጡልኝ ይላል። ፕሮፋይል መርጠን ኤንተር እንለዋለን። ኤንተር ስንለው እዚህ ጋር በመጀመሪያ የፕሮፋይላችን ስም መቀየር እንችላለን። የኦብጀክት ስታይላችንን መቀየር እንችላለን። ለጊዜው እኛ ይሄ ዲዛይን ፕሮፋይላችን ነው። እዚህ ጋር ፕሮፋይል ዳታዎቻችንን ቀደም ብለን እንዳየነው ማየት እንችላለን። ዲዛይን ክራይቴሪያዎችን መጠቀም ከፈለግን የኬ ቫልዩ ሚኒመም ኬ ቫልዩዎችን መጠቀም እንችላለን። ፕሮፋይል ሎኪንግ አለ። እሱንም ስለ ሎኪንጎችንም ማስተካከል መቀየር ከፈለግን የፕሮፋይልና የአላይመንት ሎኪንጎችን መቀየር ከፈለግን መቀየር እንችላለን። ስንጨርስ አፕላይ ኦኬ ብለን እንወጣለን። ሌላኛው እዚሁ ጋር የምንመለከተው ፕሮፋይል ስር ፕሮፋይል ስታይሎችን ኤዲት እንደምናደርግ ነው። አሁንም ፕሮፋይላችንን እንመርጣለን። ኤንተር እንለዋለን። ቀደም ብለን እንዳየነው አላይመንት ላይ እንዳየነው እዚህ ጋር ተመሳሳይ ነገሮች ናቸው ያሉት። ማርከሮችን መቀየር ከፈለግን ኢንተርሴክቶች ላይ መቀየር እንችላለን። ዲስፕሌዮችን መቀየር እንችላለን። ለምሳሌ ዲዛይን ለብላችን ዲስፕሌይ እዚህ ጋር እየገባን ቀለሙን በምንፈልገው መልኩ ማድረግ እንችላለን። ዲስፕሌያችን የምንፈልገውን አይነት ከለር እንዲይዝልን ማድረግ እንችላለን። በብዛት የተለመዱ ነገሮች ስለሚሰሩ ዲፎልቶች ስለሚሰሩ እነዚህን ነገሮች መቀየር እንችላለን። አፕላይ ኦኬ ስንል እንደምንመለከተው ዲዛይኑ ይቀየራል። ፕሮፋይላችን በዚህ መልኩ ከቀየርን ፕሮፋይል ቪው ፕሮፐርቲዎቻችን ለመቀየር እዚህ ጋር ፕሮፋይል ቪው ፕሮፐርቲስ የሚለው ላይ እንገባና ፕሮፋይላችን ፕሮፋይል ቪዋችን ስለተመረጠ ኦልሬዲ እዛ ላይ ያስገባናል። እዚህ ጋር የፕሮፋይል ቪዋችን ስም መቀየር እንችላለን። የምንፈልገውን ስም መስጠት እንችላለን። ሌላኛው እዚህ ጋር የፕሮፋይል ቪዋችን ስታይል ለምሳሌ ፉል ግሪድ የሚለውን ብናደርገው አንዴ ወደ ኋላ እንመለስና ማየት እንድንችል ሚኒማይዝ አድርገን አሁንም ፕሮፋይል ቪው ፕሮፐርቲስ ውስጥ ገብተን እዚህ ጋር ላንድ ዴስክቶፕ ስታይል የሚለውን ለምሳሌ ወደ ፉል ግሪድ ቀይረን አፕላይ ብንለው ዙሪያውን ግሪድ አፕላይ ያደርግበታል። የተለያዩ ስታይሎች አሉ። ከዚህ ውስጥ የምንፈልገውን ስታይል እየመረጠን ማስገባት እንችላለን። እነዚህን በምንቀያየራቸው ጊዜ ላንድ ዴስክቶፕ የሚለውን ብናደርገው እንደምንመለከተው ይሄ ቪው ይቀያየራል። ቼንጆችን ቀደም ብለን እንዳየነው መቀየር ከፈለግን መቀየር እንችላለን። ዩዘር ስፔሲፋይድ አድርገን ፕሮፋይል ቪዋችን ስፕሊት ማድረግ መከፋፈል ከፈለግን መከፋፈል እንችላለን። ፕሮፋይሎቻችን እዚህ ጋር አሉ። እዚህ ጋር አዲስ ነገር የምናየው ምንድን ነው? ስለ ባንዶች ነው። ለምሳሌ እዚህ ፕሮፋይል ቪው ላይ የከት ባንዶችን መጨመር ከፈለግኩ፣ የከት ቮሊዩምን የሚያሳይ ባንድ መጨመር ከፈለግኩ፣ የፊል ቮሉምን የሚያሳይ ወይም የፊልድ ዳታን የሚያሳይ ባንድ መጨመር ከፈለግኩ፣ በተመሳሳይ መልኩ ስቴሽኖችን መጨመር ከፈለግኩ አድ እንልና እያንዳንዱን አድ ካልን በኋላ እዚህ ጋር ኦርደራቸውን መቀየር እንችላለን። ዲስፕላይ በሚሆኑበት ጊዜ ከስር ከት ፊል መቀየር ከፈለግን ዳይሬክሽናቸውን አቅጣጫቸውን መቀየር እንችላለን። እዚህ ጋር መጠን ፕሮፋይል ዋን ላይ ኦጄል ከተመረጠ ፕሮፋይል ቱ ላይ የዲዛይን ፕሮፋይላችን መመረጡን ቼክ ማድረግ አለብን። እሱን ካደረግን በኋላ ሁሉንም በምንፈልገው መልኩ ካስተካከልን በኋላ እዚህ ጋም ሌሮችን ሙሉ በሙሉ እንዲያሳይልን ቲክ መደረጋቸውን ቼክ ካደረግን በኋላ አፕላይ ስንለው እዚህ ጋ የከት የፊልና የስቴሽን ፕሮፋይሎችን ዲስፕሌይ ያደርግልናል። የእነሱን አሬንጅመንት ለምሳሌ ይህንን ቦታውን አሬንጅመንቱን መቀየር ከፈለግኩ ወደ ላይ መውሰድ ከፈለግን በዚህ መልኩ ቀይረን አፕላይ ስንለው እንደምንመለከተው ወደ ላይ ይሄዳል። በዚህ መንገድ ቁጥሮቹን መቀየር እንችላለን። ከዚህ በተጨማሪ የፕሮፋይል ዳታ መጨመር ከፈለግን ፕሮፋይል ዳታ ብለን አድ እንለዋለን። እዚህ ጋር ኦኬ እንላለን። ፕሮፋይል ዳታ ሁሉም ቲክ መደረጋቸውን እዚህ ጋር ቼክ እናደርጋለን። እዚህ ጋር መጠን ፕሮፋይል ዳታ ይሄንን እንመርጥና አፕላይ ኦኬ እንለዋለን። እንደምንመለከተው እዚህ ጋር የፊል ቮሊዩሞች ወይም ኤሪያዎች ተቀምጠዋል። እዚህ ጋር የከት ቫሊዎች ተቀምጠዋል። እዚህ ጋር ስቴሽኖች ተቀምጠዋል። እዚህ ጋር ደግሞ የኦጄላችንና የዲዛይን ለብላችን አክቹዋል ለብላቸው በየስቴሽኑ ተቀምጦልናል። ከዚህ በተጨማሪ
አሁንም ፕሮፋይል ቪው ፕሮፐርቲ ላይ ገብተን ሃች አድርገን ለምሳሌ የከትና የፊል ኤሪያዎቹን ዲስፕሌይ ማድረግ ከፈለግን የከትና የፊል ኤሪያዎችን እንዲያስገባልን እዚህ ጋር እና እዚህ ጋር ገብተን ከመረጥን በኋላ አፐርና ሎወር ባውንደሪን እንመርጥለታለን። እዚህ ጋር ለከት አፐር ባውንደሪያችን የዲዛይንና የኦጄል ሌቭሎች መመረጣቸውን ቼክ እናደርግና እሱን ካደረግን በኋላ አፕላይ እንለዋለን። በዚህ መልኩ ካስገባን በኋላ አፕላይ ስንለው እንደምንመለከተው የከትና የፊል ኤሪያዎችን ያሳየናል። ነገር ግን እዚህ ጋር ማስተዋል የሚገባን ነገር እነዚህ የከትና የፊል ኤሪያዎች ለሴንተር ላይን ብቻ የሚያገለግሉ ናቸው እንጂ የመንገዳችንን ሙሉ ስፋት ከትና ፊል የሚያሳዩ እንዳልሆኑ ታሳቢ ማድረግ ያስፈልጋል። ሌላው እዚሁ ጋር ገብተን ፕሮፋይላችንን እንደመረጥን ፕሮፋይል ቪው ላይ ገብተን ፕሮፋይል ቪው ስታይል ውስጥ የፕሮፋይላችን እዚህ ጋር የፕሮፋይላችን ግሪዶችን መቀያየር እንችላለን። የግሪዶችን አፒራንስ በፕሮፋይላችን ዙሪያውን የሚኖሩ ነገሮችን አቀማመጣቸውን መቀያየር እንችላለን። የታይትሎቻችንን አቀማመጥ መቀያየር እንችላለን። ይህንን እየገባችሁ እንድትመለከቱ በዚህ አጋጣሚ ያሳስባለሁ። ለምሳሌ የሜጀር ቲክ እንደምንመለከተው ኢንተርቫሉ በየ 40 ሜትር ነው የተደረገው። ይህንን ኢንተርቫል መርጠን 20 ሜትር አድርገን አፕላይ ብንለው የሜጀር ቲክ ኢንተርቫሉ በየ 20 ሜትር ይደረጋል ማለት ነው። በተመሳሳይ መልኩ የማይነር ቲክ፣ የሆሪዞንታል ጂኦሜትሪ ቲኮች እነዚህኞቹ ለሆሪዞንታል ሲሆን የቨርቲካል አክሲሶቹም በተመሳሳይ መልኩ የነዚህ የቨርቲካል አክሲሶቹ አሬንጅመንትም በተመሳሳይ መልኩ እዚህ ጋር ተቀምጧል። እዚህ ጋር የምንፈልጋቸውን ነገሮች እንዲታዩ ከፈለግን እንዲታዩ ማድረግ እንችላለን። እንዲደበቁ ከፈለግን እዚህ ጋር እንደምንመለከተው እዚህ ጋር ቲክ እያደረግን መደበቅ እንችላለን። ከለራቸውን እዚህ ጋር ዲስፕሌያቸውን እየገባን መቀየር እንችላለን ማለት ነው። ስንጨርስ አፕላይ ኦኬ ብለን እንወጣለን። የሜጀር ቲኮችን ለመመልከት ከዜሮ እስከ 40 ስቴሽን ያስቀመጥነውን የሜጀር ቲክ ለመቀየር እዚህ ጋር ገብተን ቀደም ብለን እንደተመለከትነው እዚህ ጋር አንድ ሳምፕል ለማየት እንዲያስችለን ነው 20 አድርገን አፕላይ ኦኬ ብለን ብንወጣ እዚህ ጋር በየ 40 ሜትር የነበሩት በየ 20 ሜትር ስቴሽን ሜጀር ቲክ ይቀመጣሉ ማለት ነው። በዚህ መልኩ መቀየር እንችላለን። ስለዚህ በዚሁ አጋጣሚ እያንዳንዱን የፕሮፋይል ቪው እና የፕሮፋይል አድጀስትመንት ሌቭሊንግ አድጀስትመንቶችን እያንዳንዱን እየገባችሁ እንድትመለከቱ በዚሁ አጋጣሚ አሳስባለሁ።